ኢትዮጵያ ባለፉት ዓመታት ለፖለቲካውም ሆነ ለኢኮኖሚው ወሳኝ ከሆኑ አንዳንድ ምዕራባውያን ሀገራትና ተቋማት ከፍ ያለ ጫናን በስፋት አስተናግዳለች የዲያስፖራውን ማህበረሰብ ጨምሮ የኢትዮጵያ ወዳጆች እውነታውን በማሳወቅ ረገድ ያለሰለሰ ጥረት ማድረጋቸው አይዘነጋም ከቅርብ ጊዜያት ወዲህ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ተለያዩ ሀገራት የሚያደርጉት ጉዞ ላለፉት ዓመታት የተቀዛቀዘውን የሀገሪቱን የዲፕሎማሲ ግንኙነት ማነቃቃት ጀምሯል በቅርቡም የአሜሪካው ፕሬዝዳንት ጆ ባይደን ከአፍሪካ ሀገራት መሪዎች ጋር ባደረጉት ጉባኤ ጠቅላይ ሚኒስትር ተገኝተው የፈጸሙት የዲፕሎማሲ ስራ ሌላው በሀገሪቱ አጥልቶ የነበረውን የዲፕሎማሲ ችግር የገፈፈ ነበር ባለፉት ቀናትም የጠቅላይ ሚኒስትር አብ አሕመድና ሉካ ናቸው በጣሊያን ማልታና ፈረንሳይ ያደረጉት ይፋዊ የስራ ጉብኝትም ለኢትዮጵያ ከፍ ያለ ድጋፍ የተገኘበት ከመሆኑም በላይ የላቀ ዲፕሎማሲያዊ ግንኙነት የተፈጠረበት ነው በጣሊያን በነበራቸው ቆይታም የ180 ሚሊዮን ዩሮ የረጅም ጊዜ ቀላል ብድርና ቀጥተኛ ድጋፍ የተገኘበት ነው ጣሊያን ካደረገችው ድጋፍ በተጨማሪም ሌሎች ትብብሮችንም ለማድረግ የተስማማችበት መሆኑም ተገልጿል የጣሊያን መንግስት በአለም አቀፍ የገንዘብ ድርጅት አይምፍ እንዲሁም በአለም ባንክ በኩል ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ የሚቀጥል መሆኑ አረጋግጠዋል በተለይ ኢትዮጵያ የሰላም ስምምነቱ ከመፈረሙ ጋር ተገናኝቶ የኢኮኖሚ መልሶ ግንባታ እንድታካሄድ የጀመረችውን የኢኮኖሚ ሪፎርም ስራ የበለጠ አጠናክራ እንድትቀጥል በተለይ ደግሞ የማክሮ ኢኮኖሚውን ለማረጋጋት የሚያስችሉ የዓለም አቀፍ የገንዘብ ድርጅትና ና በወርልድ ባንክ በኩል የሚኖራቸው ተጨማሪ አዳዲስ ሪፎርሞችን ለማጋዝ የሚያስችሉ የልማት ፋይናንሲንጎች እንዲገኙ ጭምር ከኢትዮጵያ ጋር በትብብር ለመስራት ማረጋገጫ የሰጡበትና ጠንካራ ድጋፍ የሚሰጡ መሆኑ ያረጋገጡበት ነው በዚህ ጠቅላይ ሚኒስትሩ በጣሊያን ማልታና ፈረንሳይ ባደረጉት ጉዞ የልኩ አባል የሆኑት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰቱሉ በጣሊያንና ማልታ የነበረው ይፋዊ የስራ ጉብኝት ውጤታማ እንደነበር ገልጸዋል ከጣሊያኑ የተሳካና ውጤታማ ጉብኝት በኋላ ክቡር ጠቅላይ ሚኒስትራችን ከማልታ ጠቅላይ ሚኒስትር ጋር ነው ውይይት ያደረጉት ውይይቱ በአጠቃላይ በሁለትዮሽ ግንኙነት ላይ ያተኮረ ነው በተለይም ደግሞ ማልታ በሜዲትራኒያን ማዕከል የምትገኝ ከመሆኑ ጋር ተያይዞ በጣም በቱሪዝምም በባህር ላይ ትራንስፖርትም በሎጂስቲክ እና በሌሎች ተግባሮች በጣም ብዙ ልምድ ያላት ሀገር ነች ከዚም አልፎ ደግሞ በቱሪዝም ኢንዱስትሪ ታሪካዊ በጣም ብዙ ጊዜ ታሪክ የምትታወቁ በመሆኑ ብዙ የቱሪዝም ኢንዱስትሪ ያለባት ሀገር ነች ኢትዮጵያ አሁን ላይ በአለም መድረክ ጠንካራ ዲፕሎማሲ ለመገንባት እያከናወነቻቸው ያሉ ተግባራት ውጤት እየታየባቸው ይመስላል ከሰላም ስምምነቱ መፈጸም በኋላም የጠቅላይ ሚኒስትሩ ጉብኝቶች ላለፉት ዓመታት ተንሻፎ የቆየውን የዲፕሎማሲያዊ ይታ እያቀናው ይገኛል